ስለ ባንዲራ ነው የምናነሳ ወይም ስለንደቅ አላማ ስለ ሰንደቅ አላማ የምናነሳቸው የተለያዩ ነገሮች አሉ ሰንደቅ አላማ የአንድ ድርጅት ሊሆን ይችላል ወይም የአንድ ሀገር መለያ ምልክት ነው አይደለም እኛንም የሚገልጽን ማለት ነው እያንዳንዱ የእያንዳንዱ ሀገር ላይ ያለው ቀለሞች የየራሳቸው የሆነ ትርጉም አላቸው ፍቺም አላቸው ዝም ብለው አለም ቀለም የሚመረጠው ባንዲራ ደግሞ ይባላልኛ ሀገር ብዙ ጊዜ ባንዲራ የሚባለው ቃል ደግሞ ከጣሊያን የተወሰደ ቃል ነው ለመጀመሪያ ጊዜ ባንዲራን ደግሞ በአለም ያስተዋወቁት ህንድና ቻይናዎች ናቸው ስለ ሰንደቅ አላማ ደግሞ የሚያጠኑ የተለያዩ ትምህርቶች አሉ አይደለም ስለ ሰንደቅ አላማ ብቻ ደግሞ የሚያጠናው ሳይንስ ቬክሲ ሎሎጅ ይባላል አምጬን ያልኩት አይደለ ቬክሲሎሎጂ ይባላል ይሄ ስለ ሰንደቅ አላማ የሚያጠና ሳይንስ በአጠቃላይ ስለ ሰንደቅ አላማ የተለያዩ እናንሳ ባንዲራ የሚውለበለበው ከፀሐይ መውጫ እስከ መጥለቂዋ ሰአት ድረስ ብቻ ነው ለተለያዩ ደግሞ ምክንያቶች ሀያ አራት ሰዓት የሚውለበለበበት ጊዜም አለ ግን ሀያ አራት ሰዓት የሚውለበለበበት ጊዜ ላይ ደግሞ ሙሉ ብርሃን ባለበት ብቻ ነው መውለብለብ ያለበት ጨለማ ላይ ባንዲራ በጨራሽ አይውለበለብም በአለማችን ላይ ደግሞ በጣም ብዙ ሀገራት የሀዘን መግለጫ ባንዲራ ዝቅ ማለት ነው የባንዲራ ዝቅ ማለት ነው እኛም ጋር ከቅርብ ጊዜ የተለያዩ የሀዘን ብሔራዊ የሀዘን ቀኖች ሲታወጁ በቃ የባንዲራ ዝቅ ማለት ሀዘን ላይ እንደሆነን የሚገልጽ ነው ይሄ ደግሞ በጣም ብዙ ጊዜ ሆኖታል እንደዚህ መደረግ ከተጀመረ ማለት ነው ግን በአለማችን አንድ ባንዲራ ዝቅ ተደርጎ ማየ ለበለበባት የፈለገ ሀዘን ውስጥ ቢገቡ የሀዘን ቀን ቢታወጅ ማየ ሀገር አለች ትገምታለ ሰሜን ኮሪያ ምናልባት ስለዚህ ሳውዲ አረቢያ ናት ሳውዲ አረቢያ ዝቅ ብሎ አይውለበልብም ይሄ ደግሞ የራሳቸው ምክንያትም አላቸው ባንዲራቸው ታላቅነታቸውን የሚያሳይ እንደሆነ ስለሚያምኑ በጭራሽ የሳውዲ አረቢያ ባንዲራ ዝቅ ብሎ አይውለበለብም ለፊደል ካስትሮ ተደርጓል ዝቅ ተደርጎ ተውለብልል እኮ የቴት እየድክ እንደሆነ የሚያሳይ ስለ ባንዲራ ደግሞ ልዩ ክብር ደግሞ እንዲሰጠው የሚያስፈልጋል ቅድም እንደተናገር ነው የአንድ ሀገር መለያ ምልክትም ስለሆነ ትልቅ ክብርም ያስፈልገዋል ለምሳሌ ባንዲራ ሊያረጅ ይችላል ጨርቅ ስለሆነ ቀለሙም ይለቅ ይችላል እና በዛን ጊዜ ሲያረጅ በቶሎ መቀየር አለበት ያረጀ ባንዲራ መታየት የለበትም ግን አንድ ሁለት ቦታ እንዲሁም አሁን ነው ያስታወስኩት ያረጀ ቀለሙ የለቀቀ ባንዲራዎች በትምህርት ቤቶች ውስጥ ማለት ነው ሲዩ ለበለቡ አይ አይቻ ሁለት ቦታዎች ላይ እና ይህ እንግዲህ ልክ አደለም ማለት ነው ወዲያውኑ መቀየር አለበት ደግሞ ሲቀየርም የተቀየረው ወይም ያረጀው ባንዲራ ዝም ብሎ ሊጣል አይጣልም በትልቅ ክብር አፈር ውስጥ ነው የሚቀበረው ስለዚህ ይሄም አንድ ለባንዲራ መሰጠት ያለበት ልዩ ክብር ነው ክብር ይደረጋል ማለት ነው እንደዛ እንደማለት ነው ከተፈቀደለት ወይም ያልተፈቀደለት ሰው በባንዲራ ላይ ምንም አይነት ምልክት ስዕል ማስታወቂያ ፊርማ ምንም አይነት ነገር ማሳረፍ አይችልም ምንም አይነት ጽሁፍም ሊሆን ይችላል ማድረግ የለበትም ማለት ነው ይሄም ለባንዲራ አንድ መደረግ ያለበት ክብር ነው የባንዲራ ደግሞ ንጽህና ሁሌ መጠበቅ አለበት በተቻለ መጠን የቆሸሸ ባንዲራ እንዳይታይ መሞከር መቻል አለብን ጠረጴዛን ደግሞ ጠረጴዛ ላይ ለመሸፈን በምንም ታምር ባንዲራ መደረግ የለበትም በጨራሽ ማለት ነው መሬት ላይ ደግሞ አይቀመጥም እንዴትም በምንም አይነት ምክንያት ቢሆን በፍጹም መሬት ላይ መቀመጥ የለበትም ያው ቅድም እንደነገርኩ ባንዲራ ሲውለበለብ ለበለብ ከጠዋት አስራ ሁለት ሰዓት እስከ ምሽት አስራ ሁለት ሰዓት ባለው ጊዜ ውስጥ ነው ያው በብርሃን መውለብለብ ስላለበት ማለት ነው ከባንዲራ ጋር ተያይዞ ግን ለየት ያሉ ነገሮችን እናንሳ ለምሳሌ በጣም ተመሳሳይ ሰንደቅ አላማ ያላቸው ሀገራት አሉ ኢንዶኔዥያ ና ሞሮኮ ማለት ነው ሞናኮ ይቅርታ ናቸው እነዚህ ደግሞ ባንዲራቸው የሚለየው በጨርቅ ርዝመቱ ብቻ ነው የጨርቅ ርዝመት ነው እንጂ ቀለሙ አንድ አይነት ነው ቀይና ነጭ ነው ርዝመቱና ወርዱ ይለያያል ማለት ነው የኢንዶኔዥያ ወደ ጎን ይረዝማል የኢንዶኔዥያ ማለት ነው የሞናኮ ደግሞ አጭር ነው ስለዚህ በመጠናቸው ነው የሚለያዩት ማለት ነው ሁለቱ ሀገር ባንዲራዎች ከነሱም ጋር ደግሞ የሚመሳሰሉ አሉ ፖላንድ ና ተመሳሳይ ቀለም ያላቸው ናቸው የፖላንድ ደግሞ የተገለበጠ ነው የነ ኢንዶኔዥያ ቀይና ነጭ ነው የፖላንድ ደግሞ ነጭና ከታች ደግሞ ቀይ ነው ቀይ ነው ማለት ነው የሲንጋፖር ደግሞ እንደ ነጭ ሆኖ እንደነ ማለት ነው ልክ እንደ ነሱ ነጭና ቀይ ሆኖ ጨረቃና አምስት ኮከቦችን ይዛል። በባንዲራው ላይ ያለ ምልክት አለ ማለት ነው ስለዚህ እነዚህ አራት ተመሳሳይ ቀለም ያላቸው ደግሞ ሰንደቅ አላማ ናቸው የሁለተኛ ደግሞ የምናንሳ መሰለ የአብዛኛው ሀገር የባንዲራው ቅርጽ አራት ማዘን ነው አይደለም ግን ከሀገር ሀገሩ የተለያየ መጠናቸው ይለያያል በቃ የጨርቁ መጠን ማለት ነው እኩል የሆነ መጠን ያላቸው ደግሞ ሀገራት ስዊዘርላንድ ና ቫቲካን ብቻ ናቸው የባንዲራቸው መጠን ማለት ነው ስኩዌሩ እኩል የሆነው ስዊዘርላንድ ና ቫቲካን ናቸው ሌላ ደግሞ በአንድ ጊዜ ከ1917 እስከ 2011 ድረስ የሊቢያ ባንዲራ ሙሉ ለሙሉ አረንጓዴ ቀለም ብቻ ነበረ አሁን ደግሞ ከ2011 በኋላ ደግሞ ቀይ ጥቁርና አረንጓዴ ጨረቃና ኮከብ ያለው ቀለም ያለው ሰንደቅ አላማ ሆኗል ማለት ነው የኔፓል ደግሞ በጣም ለየት ያረጋታል ኔፓል ደግሞ ለየት የሚያረጋት እንዴት መሰለ የባንዲራዋ የጨርቋ ቅርጽ የሁላችንም አራት ማዕዘን ነው የሁሉም ሀገር አይደለም የእሷ ግን ሁለት የሶስት ማዕዘኖች ያሉበት ነው ልክ እነዚህ ሁለት ሶስት ማዕዘኖች የተገናኙበት የባንዲራ ቅርጽ ነው ያለው ማለት ነው ይሄ አንድ ለየት የሚያደርገው ነገር ነው አንድ ደግሞ እናንሳ ረዥም ጊዜ ደግሞ የቆየ ሰንደቅ አላማ እናንሳ በአለማችን ካሉ ሰንደቅ አላማዎች ከአስራ ሁለት አስራ ዘጠኝ ጀምሮ ዳኔ ብሮግ የሚባል ለረዥም ጊዜ የቆየ ደግሞ የዴንማርክ ሰንደቅ አላማ ነው ሪከርድን የሰበረው ማለት ነው ሳይቀየር ከአስራ ሁለት አስራ ዘጠኝ ጀምሮ ረዥም ጊዜ የፈጀ አዎ ስለዚህ ዳኒ ብሮግ የሚልም ስያሜ ተሰጥቶታል ሌላ ጉዳይ ደግሞ ብሪታንያ ደግሞ እንግባ ብሪታንያ ለሀገሯ የሀገሯ ባንዲራ ና ለጦር ሰራዊት ደግሞ የምትጠቀመው ባንዲራ አንድ አይነት አይደለም ለጦር ሰራዊት ብቻ ደግሞ የተዘጋጀ ወታደራዊ ባንዲራ ራሳቸውን ይቻላላቸው እኛን ደግሞ የሚመለከት ጉዳይ ለአንሳ አንድ ለአፍሪካ በርካታ ሀገራት ባንዲራ አሉ አለም በተለያዩ ሀገራት ላይ መነሻ ሀብረ ቀለም ይባሉ በየተለያዩ ሀገራት ላይ ሆነው ብዙ ሀገሮች ሀገሮች ደግሞ ከነሱ ቀለም የወሰዱባቸው ማለት ነው ከነሱ ውስጥ ደግሞ የኢትዮጵያ ባንዲራ ነው ለአፍሪካ ፓን አፍሪካ ክለርስ የሚባለው ብዙ የአፍሪካ ሀገራት መነሻ ሀብረ ቀለማቸው የኢትዮጵያ ባንዲራ ነው በአረብ ሀገር ደግሞ ብንሄድ የነጻነት ተምሳሌ ተደርጎም ስለሚታይ ማለት እንደዛም ስለሚታሰብ ማለት ነው ወደ አረብ ሀገራት ደግሞ ስንሄድ ፓን አረብ ከለርስ የሚባሉ ደግሞ አሉ የተለያዩ ቀለሞች ናቸው ብዙዎቹ የአረብ ሀገራት የሚጠቀሙት ማለት ነው አረንጓዴ ቀይ ጥቁርና ነጮች ናቸው እነዚህ ፓን አረብ ክለርስ ይባላሉ ለብዙዎች ደግሞ የሙስሊም ሀገራት ባንዲራ ቅድም እንዳልነው ኢትዮጵያም ለአፍሪካ መነሻ ህብረ ቀለም እንደሆነችው ለብዙዎቹ ደግሞ የሙስሊም ሀገራት ባንዲራ መነሻ ህብረ ቀለሞች ቀለም የቱርክ ባንዲራ ነው ከቱርክ ባንዲራ ተነስተው ነው ማለት ነው ብዙ የሙስሊም ሀገራት የባንዲራ ቀለም ሊያገናኙ የቻሉት ማለት ነው ስለዚህ እነዚህን ይመስላሉ የባንዲራ እውነታዎቹ። በጣም ጥሩ ጊፍት አሪፍ አሪፍ ነጥቦች ናቸው ስለዚህ ያጠናቀናል አይደል